ሰላም እንኳን ደህና መጣችሁ ለኔ ተፈጽሞ ፕሮግራም እንግዳይ ነኝ ዛሬ 24 ቀኑን ትምርታችንን ይዤ መጥቻለሁኝ ይሄ ትምርት ይጣቀማል ብዬ ማስበው እግዚአብሔር በእኛ ላይ አይሰራም ብላችሁ ለምታስቡ ደካማነን እኔ ደካማነኝ እኔ ከዚህ ወገን ነኝ እኔ እግዚአብሔርን አላቅም ቃሉን አላቅም እንዴት እንደሆነ አላቅም እንዴት እኔ ሊጣቀም ይችላልብኛል ብላችሁ ለምትሉት ሰዎች የሚያጽናና የሚያቀና ቃል ነው ስለ ጌዲዮን ታሪክ ነው። ጌዲዮን በመጽሐፍ ቅዱስ ላይ ፈሪ የነበረ እግዚአብሔር እስራኤላውያኖችን አሳልፎ 7 አመት ያህል ለምድያን የሚባሉ ለወገኖች አሳልፎ ለነሱ በሰጣቸው ጊዜ ይሄ ጌዲዮን የሚባለው እነዚህን የምድያውያን ሰዎችን ወገኖችን ሰዎች ይፈራ ነበር። ለምን እነዚህ ምድያውያን የሚባሉት ለእስራኤል እስራኤላውያኖች ዘር በሚዘሩበት ጊዜ ያንን ዘር መጥቶ ይወስዱባቸዋል፣ ከብቶቻቸውን ይወስዳሉ፣ ያሰቃዩዋቸው ነበረ። በቃ እንዳይበሉ የነሱ የሆነውን ነገሮች በሙሉ እየመጡ እየወሰዱባቸው በጣም ችግር ላይ ነበሩ። እና እግዚአብሔር እንትን ጌዲዮን የሚባለውን ሰውዬ በመልአክ ተገልጦለት እሱ አብሮት እንዲሰራ ከነዚህ ከምድያኖች ሰዎች ነጻነት እስራኤላኖቹ እንዲወጡ እግዚአብሔር የተጠቀመበት ሰው ነው። ግን የሚገርማችሁ ይሄ ጌዲዮን የሚባለው ራሱን እንደ ደፋር አይደለም የሚያየው፣ ራሱን እንደ ፈሪ አድርጎ ነው የሚያየው። በዛ ላይም ደግሞ ክፍራቸው ከመብዛቱ የተነሳ እነዚህን ምድያውያኖቹን ፈርቶ ስንዴ በሚወቅጥበት ጊዜ የወይን መጥመቂያ ውስጥ ገብቶ ተሸሽጎ በዛ ውስጥ ነበረ የሚወቃው፣ ዘሩን ምግቡን እንዳይወስዱበት ማለት ነው። እና የዚህን ያህል የሚፈራ የሚንቀጠቀጠውን ሰውዬ እግዚአብሔር መልአኩ ልኮ እንዲያውም ያለው ቃል በጣም የሚያስገርማችሁ አንተ ጽኑ ነው ያለው። እንዲያውም እና አንተ ጽኑ ኃያል ሰው ብሎታል። እና እኛ ደካማ የሆንነውን እግዚአብሔር ጽኑ ነው ብሎ የሚጠራን፣ እኛ ኃይል የለንም ብለን ያልነውን ደግሞ እግዚአብሔር ኃያል ነው ብለው እንደሚል ራሱን ይተማመናል እግዚአብሔር። እኔ ትዕቢት ያለበትን ሰው እግዚአብሔር ያዋርዳል፣ ትህትና ግን ያለውን ሰው ግን እግዚአብሔር እንዴት ከፍ እንደሚያደርግና እግዚአብሔር ማንንም እንደሚጠቀም ደካማነን ፈሪነን ለምትሉ ለምንል ሰዎች ለእንደዚህ አይነት በጣም የሚያበረታታ የእግዚአብሔር ኃይል በመንፈሱ እሱ ላይ አርፎ እንዴት ያህል እነዚህን የሚያሳቅቋቸውን የሚገሏቸውን ከብታቸውን ዘራቸውን የሚወስዱባቸውን የሚጨቁናቸውን የእስራኤልን የሚጨቁኑ ምድያማውያኖቹን እንዴት እግዚአብሔር እንዳባረረላቸው ከነሱ ሕይወት ላይ ይህንን ትንሽ ነኝ ብሎ ያለውን ሰውዬ ነው ታሪክ የምናየው። እናንተ አንብቡት። መጽሐፈ መሳፍንት ምዕራፍ 6 ላይ ነው የምታገኙት። በጣም ደስ የሚል ታሪክ ነው። እኔ ግን አለፍ አለፍ እያልኩኝ ከሰዓት አንጻር ነው የምናወራው የምንነጋገረው። በተለይ በጣም ያስደነቀኝ ፓርት ይኸውላችሁ፣ እንደዚህ ነው እግዚአብሔር የእግዚአብሔር መልአክ እንዴት ተገልጦ ይህንን ጌዲዮን የሚባለውን ሰውዬ እንዴት ብሎ እንዳናገረው እናየዋለን። ቁጥር 11 ላይ እንደዚህ የሚል አለ። የእግዚአብሔርን መልአክ መጥቶ በኦፍራ ባለችው ለአቢአዝራዊ ለኢዮአስ በነበረችው በአብዳሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር ይላል። የእግዚአብሔርን መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። እንግዲህ ፈሪውን መጥቶ መልአኩ እንዲህ ብሎ አለው፣ ኃያል ሰው፣ ጽኑ ሰው፣ እግዚአብሔር ካንተ ጋር ነው አለው። ብዙ ጊዜ እግዚአብሔር ከኛ ጋር ነው፣ ከእናንተ ጋር ነው፣ ከአንቺ ጋር ነው፣ ከአንተ ጋር ነው ሲባል በድካማችን ጊዜ ላይመስለን ይችላል። ግን እግዚአብሔር ከደካማ ካለው ልባችን በሚሰበርበት ጊዜ ሁሌ እግዚአብሔር ቅርባችን ነው፣ ከልባችን ቅርብ ነው እግዚአብሔር። እና ትህትናን ያይና ነው መንፈሱን የሚያሳርፈው። ልባችንን ቅንን ሲያይ እግዚአብሔር የሚጠቀምብን አብሮን ያለው ያው ሰርከምስታንሱ ችግር ላይ ከሆንን ወይ ፍራቻ ላይ ከሆንን እግዚአብሔር አብሮን ያለን ላይመስለን ይችላል። ግን እውነት ነው። በዚህ ታሪክ ላይ እግዚአብሔር ከአንተ ጋር ነው ብሎ ሲለው የእሱ ሪያክሽንን ስሙት። አሁን እንደዚህ አለ።
ጌዲዮን ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን አለ። አያችሁ እግዚአብሔር ካንተ ጋር ነው ሲለው እግዚአብሔር ማ ከኛ ጋር ከሆነ ይህ ሁሉ ነገር ይህ ሁሉ ችግር እንዴት ደረሰብን ብሎ ነው የሚለው። ማናችንም ልንጠይቀው የምንችለው ነገር ነው። መከራ ችግር ሲደርስብን እግዚአብሔር ህልውናው ከኛ ጋር ያለ አይመስለንም። ከዛ ይህንን ጥያቄ ለመልአኩ አቀረበለት ማለት ነው። እንደገና ደግሞ ቀጠለ ጥያቄውን፣ አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ታምራቱ ወዴት አለ አለ። አያችሁ እንግዲህ ከግብፅ ባርነት ወጥተው እዚህ ነፃነት ወጥተናል ብለው አባቶቻችን ታሪኩን ይነግሩን ነበር ያሳለፉትን። ግን ይሄ ታምር የት አለ? እግዚአብሔር ከኛ ጋማ ቢሆን የሁሉ በደል አይደርስብንም ነበረ ከነዚህ ከምድያውያን ሰዎች ብሎ ይለዋል። እና እንደገና ቀጠለ፣ አሁን ግን እግዚአብሔር ትቶናል አለ። አያችሁ መተው የተተወ ነው የመሰለው፣ እግዚአብሔር የተዋቸው ነው የመሰለው። በምድያውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር አለ። አያችሁ መልአኩ ነበር መጀመሪያ የሚያናገረው፣ ከዛ እግዚአብሔር ወደ እሱ ዘወር አለና በዚህ በጉልበትህ ሂድ አለው። በዚህ ኃይል ሂድ እንትን አስተሳሰብ በዚህ ላይ የታለ ታምሮ የታለ በማለት ነው። ይህ ጥያቄውን እግዚአብሔር አልጠላውም፣ ወዶታል። እስራኤልንም ከምድያም እጅ አድን አለው። አያችሁ እግዚአብሔር እስራኤልን ሕዝብ ከምድያም ከነዚህ ከጨቋኞቹ አድን፣ እነሆ ልኬሃለሁ አለው። እንግዲህ እግዚአብሔር ነው ይሄንን ያለው፣ እግዚአብሔር ነው የሚልከው። አያችሁ አንድን ሰው እግዚአብሔር የምድያውያኖችን ሊያባርር ወይም ሊያጠፋ እስራኤላኖችን ነፃ እንዲያወጣ አንድን ሰው ሊጠቀም ይችላል። እግዚአብሔር ከባርነት ነፃ ሊያወጣ ይችላል። በቃ ከሚጨቁኑ ከጭቆና የሚያወጣ አንድ ሰው እግዚአብሔር ሊጠቀም ይችላል። እና ዋናው በእግዚአብሔር መላካቸው ነው እነዛ ሰዎች። እና እርሱም ጌታ ሆይ እስራኤልን በምን አድናለሁ ነገር ነው የሚደረድረው አሁን ማለት ነው። ኢንሴኪሪቲ የራሱን በራሱ ላይ ያለውን አስተሳሰብ ይናገራል። እንዴት ነው ማድነው እስራኤልን? ወገኔ አለ ምንም ሀይ ፖዚሽን የለውም። ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው አለ። ከዛ እንግዲህ ከእስራኤል ውስጥ ራሱ የተጠቁ ደግሞ አሉ እና እሱ ከዛ ወገን ነኝ፣ ከዛ ከትንሹ ወገን ነኝ አለ። እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እንደገና ደግሞ ከቤታቸው ደግሞ እንደገና ትንሽ ነው፣ ከቤታቸው ትንሽ ነው። ወገኑ ዘሩ ደግሞ ከእስራኤል ወገን ራሱ ዝቅተኛ የሆነ የተጠቁ ናቸው። ብዙ ከፍ ተብሎ ብዙ ቦታ የሌላቸው ስልጣን የሌላቸው ነው። እንደዚህ ነኝ እኔ እንዴት አድናለሁ እስራኤልን ብሎ ይለዋል። እግዚአብሔርም እንዲህ አለው፣ ፕሮሚስ ገባለት፣ በእርግጥ ከአንተ ጋር እሆናለሁ አለ። ደስ አይልም እግዚአብሔር? በቃ ከእኛ ጋር ከሆነ እግዚአብሔር ኃይሉን እኛ ላይ ካደረገ ማንም እንደማያሸንፈን፣ በብርታታችን ሳይሆን ወይም በኃይላችን ሳይሆን በእግዚአብሔር መንፈስ ነው። እግዚአብሔር አብሮን ከሆነ ሁሉንም ነገር እንደምንችል እና በብርታት አይደለም፣ በስራ አይደለም፣ እሱ በእግዚአብሔር መንፈስ ነው፣ በመንፈሴ ነው እንጂ እንደሚለው አረጋገጠለት እግዚአብሔር። በእርግጥ ከአንተ ጋር እሆናለሁ አለው። ምድያምንም እንደ አንድ ሰው አድርገህ ትመታለህ አለው። እንግዲህ እነዛ ሰዎች ብዙም ቢሆኑ እንደ አንድ ሰው አድርገህ ትመታለህ ብሎ አለው። እርሱም ምልክት ስጠኝ አለው። በቃ ምልክት፣ ይሄ እውነት አንተ ከኔ ጋር መሆንህን ሞገስን ካገኘሁኝ ምልክት አሳየኝ። ጌዲዮን መስዋዕት ሰራ። ከዛ እግዚአብሔር ደግሞ መልአኩን ልኮ ያንን በበትር ነካና ያ ያቀረበውን መስዋዕት እግዚአብሔር በእሳት ወሰደው፣ በእሳቱ አግሎ ወሰደው ማለት ነው። መስዋዕት በዛን ጊዜ መስዋዕት ምልክት ይጠይሻሉ አይሁዶቹ፣ ምልክት እግዚአብሔር ሰጠው ማለት ነው። መሰዊያው ላይ አመጣና ከመስዋዕቱ ተቀበለው፣ የእሱ ያቀረበውን ቁርባን ተቀበለ ማለት ነው እግዚአብሔር። ከዛ እንደገና ደግሞ እግዚአብሔር ምን አለው? አቤት። ከዛ በቃ መስዋዕቱ መልአኩ መጥቶ ሲወስድ ማን አየው መሰላችሁ? ጌዲዮን በአይኑ መልአኩን አየ። ወይኔ ወየውልኝ፣ በቃ እኔ ልሞት ነው ብሎ ሲል እግዚአብሔር ግን አትሞትም፣ አትፍራ አለው። እና እንዳይፈራ እንደማይሞት በቃ በዛን ጊዜ በቃ እግዚአብሔርን ወይም መልአክን አይቶ ማንም ሰው ስለማይተርፍ አትፍራ ተባለ።
ከዛ ያንን የመሰውያ ያደረገበትን ቦታ ጌዲዮን ሰላም ብሎ አለው። የመሰውያውን ስም ሰላም ብሎ ጠራው ማለት ነው። እግዚአብሔር ሰላም ብሎ ጠራው። ከዛ እንትን ምንድነው እግዚአብሔር ያዘዘው መሰላችሁ? ሄደህ የአባትህ የሆነውን የባኦል መሰውያ አፍርስ ብሎ አለው። በአባቱ በኩል የሚሰዋለት የሆነ መስዋዕት ማድረጊያ ቦታ ነበር እና እሱን መጀመሪያ አፍርስ ብሎ ከቤቱ ነው የባዕድ አምልኮን እንዲያፈርስ ደካማ ትንሽ ነኝ ብሎ ያለውን ትንሹን ከቤተሰባቸው ትንሹን ተጠቀመ። ከእስራኤል ወገን ደግሞ ዝቅተኛውን ወገን ተጠቀመና ፈሪውን ጌዲዮንን ተጠቅሞ ሄደ አፍርሳለሁ እግዚአብሔር ከአንተ ጋር ነኝ በርግጥ ስላለው እግዚአብሔርን አመነ ጌዲዮንና ሄዶ አፈረሰ። ከዛ ጠዋት ሲነሳ እነዚህ የከተማው ሰዎቹ ሲመራመሩ ማን እንዳፈረሰው ምናምን ሲመራመሩ አወቁ። አባቱ ቤት ይሄዱና አውጣ ልጅህን በቃ ስላፈረሰው ይሄንን እንትኑን መሰውያውን የባኦልን መሰውያ እኛም እናመልክበትን ስላፈረሰ በቃ ይውጣ ሞት ይገባዋል ብለው ሲሉት አባትየውን። አባትየው ደግሞ የእውነት እስቲ ተውለት በቃ ለዚህ ለባኦል አምላክ ለምትሉት የእውነት አምላክ ከሆነ እስቲ እሱን ያፈረሰውን መስዋዕቱን ያፈረሰውን ከእሱ ጋር ይዋጋ እርስ በራሳቸው እስቲ ይታይላቸው ለማለት ነው። እና የማን አምላክ እንደሚበልጥ ማን እንደሚያሸንፍ እነሱ ራሳቸው እንትን ባኦል ሶርታውት ያድርገው ባኦል የባዕድ አምልኮ ራሱ እንትን ከጌዲዮን ጋር ይጨርሰው ብሎ እንትን አላቸው። ጌዲዮን እንደገና እግዚአብሔር ከሱ ጋር መሆኑን ለማረጋገጥ እንደገና ሌላ ምልክት አሳየኛለው ማለት ነው። ያኔ ትዝ ይላችኋል መስዋዕቱ ላይ ነበረ መስዋዕቱን ሳርድልህ ቁርባኔን ሳቀርብ በእሳት የምትወስደው ከሆነ አንተ ከኔ ጋር መሆንን አረጋግጣለሁ አለ። እንደገና እንትና ጌዲዮን ደግሞ እንደገና ሁለተኛ ምልክት ፈለገ። ከማን ነው ምልክት የፈለገው? ከእግዚአብሔር። እንደገና እግዚአብሔር እውነት እስራኤላኖችን አድን ዘንድ መሆን ከሆነ እኔ ማድናቸው ከሆነ በእኔ ምክንያት የምታድናቸው ከሆነ እስቲም ሌላ ምልክት ስጠኝ ይለዋል። ከዛ ጌዲዮን ምን አይነት አይዲያ መጣ? በግ የበግ ጸጉሩ እርጥብ ሆኖ ሊየው ሁሉ ቦታው ደረቅ ሆኖ እርጥብ ሆኖ ውሃ አዝሎ ካየሁት እንትን ነኝ ማለት ነው። እግዚአብሔር እንደምታድን የእስራኤልን ሕዝብ በእኔ እንደምታድን አምናለሁ አለ። ከዛ ሁሉ ቦታ ሁሉ ነገር አካባቢ በሙሉ ደረቅ ሆኖ ያንን የበግ ጸጉር እርጥብ ሆኖ አገኘው ማለት ነው። ከዛ እንደገና ጌዲዮን በዚህም አላቆመም፣ ሌላ ምልክት ስጠኛለሁ እግዚአብሔርን ምንድን ነው ዲስ ታይም ደግሞ እንትኑ የበግ ጸጉሩ ደግሞ አሁን ይድረቅ፣ ሌላው አካባቢ በሙሉ እርጥብ ይሆን አለ። ከዛ እግዚአብሔር አሁንም ልክ ጌዲዮን እንዳለው ምልክት ሰጠው እና እንትን በቃ እንትን ሞገስ ሰጠው። እንትን የእሱ ነገድ ሰዎች መጡ፣ ሌሎችም ነገዶች መጥተው የምድያንን ሰዎች ሊያባረሩ የቻሉት እግዚአብሔር ተጠቅሞበት አንዱን ደካማ ነኝ ብሎ ያለውን ትንሽ ነኝ ብሎ ከቤታችን ከአባቴ ትንሽ ነኝ ከዘራችን ደግሞ የተናቅነን የተጠቃነን ብሎ ያለውን ዘር ተጠቅሞ እግዚአብሔር ትልቅ ደረጃ እንዳደረገ እስራኤሎችን ነፃ እንዳወጣ በዛን ጊዜ በዛ ታሪክ እናውቃለን፣ እንማራለን። እና እናንተ ግን አንብቡት። እግዚአብሔር ትንሹን አይንቅም። ትንሹን አበጃጅቶ ኃይል አብዝቶበት እግዚአብሔር መንፈስ ከኛ ጋር ይሁን እንጂ ትንሽ የሆንን ሴት የሆንን የተናቅን ቦታ ያላገኘን ሰዎች በሙሉ እግዚአብሔር ከሰራብን እና ሊጠቀምብን ነፃ ሊያወጣ ሊመክር ሊገስስ ሊያወጣ ከኃጢአት ይችላል እና በእግዚአብሔር ሰው የሰውን ፊት ያያል ይላልን ከላይ ያይና ሰው ዘሩን ጾታውን ምናምን አይቶ ጃጅ ሊያረጋችሁ ይችላል። ግን እግዚአብሔር ግን ልብን ነው የሚያየው እና ይሄንን ትምህርት የተማርንበት ነው እና በርቱ። ይሄ ማበረታቻ ቃል ነው፣ ትምህርት ነው እና በዚህ ላጠናቅቀው ፈልጋለሁኝ። እናንተ ግን ለራሳችሁ በጣም ደስ የሚል ታሪክ ስለሆነ እንደገና ደግማችሁ አንብቡት። በጌታ ፍቅር እና ሰላም እሰናበታችኋለሁ። ነገ እስክንገናኝ በእግዚአብሔር ሰላም ደህና ሁኑልኝ።